ሰላም ጤና ይስጥልኝ የኛ ቤት ቲዩብ ተከታታዮች እንዴት ሰነበታችሁ? ባላችሁበት ሰላም እንድትሆኑ ተስፋ አደርጋለሁኝ። እንዲህ ያማረና ቆንጆ የሆነ የፓንኬክ አሰራር ይዤላችሁ መጥቻለሁኝ። ለልጆች ቁርስ፣ ለቡና ቁርስ፣ ለመክሰስ የሚሆን በጣም የሚያምር ፓንኬክ ይዤላችሁ መጥቻለሁኝ። አብራችሁኝ ቆዩ። የሚያስፈልጉኝ ነገሮች እዚህ ጋር አዘጋጅቻለሁኝ። 160 ግራም ዱቄት አዘጋጅቻለሁኝ። አንድ የትንሽዬ የሻይ ማንኪያ ጨው አዘጋጅቻለሁኝ። 2 የሾርባ ማንኪያ ስኳር አዘጋጅቻለሁኝ። አንድ ሙሉ የቤኪንግ ፓውደር አለኝ እና አንድ እንቁላልም አዘጋጅቻለሁኝ። ሌላው አንድ ኩባያ ወይም ደግሞ 240 ሚሊ ሊትር ወተት አዘጋጅቻለሁኝ። ቫኒ አለኝ 2 የሻይ ማንኪያ ቫኒ አዘጋጅቻለሁኝ እና የቀለጠ ቅቤ 58 ግራም ወይም ደግሞ በሾርባ ማንኪያ 4 አዘጋጅቻለሁ ማለት ነው። ቀስ ብለን በሚክሮዌቭ እናቀልጣለን እና ሁሉንም አዘጋጅቻለሁኝ። አሁን ወደ ስራ እገባለሁ ማለት ነው። አሁን ዱቄቴን እነፋለሁኝ። ምን ጊዜም ዱቄት መንፋት ጥሩ ነው። ይሄው እዚህ ጋር ትንሽ የሆነ የጓጎለ ነገር እንትን ያለ አገኘሁበት። ከዛ ትንሽዬ ጨው ነው የማደርግበት፣ በጣም ትንሽ አይበዛም። አንድ የሻይ ማንኪያ ቤኪንግ ፓውደር ሁሉንም አደርግበታለሁ። ከዛ ስኳሩንም አደርግበታለሁኝ። ከዛ ሁሉንም አንድ ላይ አማስለዋለሁ ማለት ነው እንዲዋሃድ። ከዛ በኋላ ወተቴን አሞቅና እመጣለሁኝ። ትንሽዬ መሞቅ አለበት፣ ለብ ማለት አለበት። በማይክሮዌቭ አሞቄ እመጣለሁኝ። ይሄ ወተቴን አሞቄ መጥቻለሁኝ። አሁን ሌላ ቦል አዘጋጃለሁኝ። እንቁላል እሰብራለሁኝ። ወተቱን እጨምራለሁ። ከዛ ይሄንን በደንብ አድርጌ እመታና ከመታው በኋላ የቀለጠውን ቅቤ እጨምርበታለሁ። እንዲህ ከመታሁት በኋላ ቫኒ 2 ማንኪያ የሻይ ማንኪያ እጨምራለሁ ማለት ነው። ለጣዕሙ በጣም ቆንጆ ነው። ቫኒላ ፓውደሩን ካላችሁ ፓውደሩን መጠቀም ትችላላችሁ። ከዛ እንዲህ ከመታሁት በኋላ ወደ ዱቄቱ ጨምራለሁ ማለት ነው። ይሄው እንደዚህ አድርጌ በደንብ እመታለሁ። አሁን እንደዚህ ቆንጆ አድርጌ ከመታሁኝ በኋላ መጥበሻዬን አሙቄ ወደ መጋገሪያ ወስዳለሁ ማለት ነው። አብራችሁኝ ቆዩ። ይሄው መጥበሻዬን አዘጋጅቻለሁኝ። እየጋለ ነው። ያው መጥበሻ ላይ በቅቤ አለኝ እንዳይዝ ቂጡ ቆንጆ ከለር እንዲያመጣ ማደርግበት ነው። አብራችሁኝ ቆዩ። እንደዚህ ያረኩኝ ቅቤውን አደርግበታለሁኝ።
ፓንኬኬን እጋግራለሁ ማለት ነው። እንደዚህ በስሏል። አይኑ ራሱ ትፍትፍትፍ እያለ ነው። አሁን እዚህ ሰዓት ላይ እንገለብጠዋለን ማለት ነው። ይሄው ገልብጫዋለሁ። በጣም ያምራል። የሚያምር ከለር ወጥቷል። ከዛ መልሼ እንዲገልበጥ አደርገዋለሁ። እያችሁ የሚያምር ፓንኬክ ቆንጆ ወጥቷል። እንደዚህ እያደረኩኝ ጋግሬ እጨርሳለሁ ማለት ነው። ሁለተኛውንም እንደዚህ ቅቤ አደርግና አስሳለሁኝ። ሁለተኛውንም እንደዚህ እያደረኩ እየጋገርኩኝ እጨርሳለሁ ማለት ነው። በጣም የሚያምርና ቆንጆ ሆኖ እየወጣልኝ ነው። እንደምታዩት ፓንኬኬን እንደዚህ አድርጌ ጋግሬ ጨርሻለሁኝ። እንግዲህ እንዲህ ያማረና ቆንጆ የሆነ ፓንኬክ ሰርቼ ጨርሻለሁኝ። ከወደዳችሁት ላይክ፣ ሼር፣ ኮሜንት አድርጉልኝ እና ለምትሰጡኝ አስተያየት እጅግ በጣም አመሰግናለሁኝ። የእናንተ አስተያየት ለኔ ብርታት ሆኖኛል። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ ባላችሁበት ባይ